ውድ የጽዮን እናት ቤተሰብ አባላት የእግዚአብሔር ጸጋ የኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን። ዛሬ የሶስተኛውን ቀን መልእክት ይዤ የመጣሁት እኔ ወንድማችሁ ኤፍሬም ማዴቦ ከኦስሎ ኖርዌይ። በዚህ ሳምንት አብረን እያጠናን ያለነው መሃል ሰፋሪ በሚል አርዕስት ነው እና በተከታታይ ሁለት ቀን አይተናል። ዛሬ ደግሞ በሶስተኛው ቀን ይህንኑ አርዕስት ተከትለን ነው የምናየው። የዛሬው ጥቅስ ዋናው የሚያተኩረው የሐዋርያት ሥራ ምዕራፍ 5 ቁጥር 38 ይሆናል። የሐዋርያት ሥራ ምዕራፍ 5 ቁጥር 38፣ አሁንም እላለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም፣ ይህ ሐሳብ ወይንም ይህ ሥራ ከሰው እንደሆነ ይጠፋልና ይላል። አሁንም እላለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም፣ ይህ ሐሳብ ወይንም ይህ ሥራ ከሰው እንደሆነ ይጠፋልና ይላል። እንጸልይ። የአብርሃም የይስሐቅ የያዕቆብ አምላክ የሆንክ እግዚአብሔር ሆይ የእኛም አምላክ ስለሆንክ እናመሰግናለን። የእኛ ጌታ ሆይ ገዢ ስለሆንክ እናመሰግናለን። አዳኛችን ስለሆንክ እናመሰግናለን። በዚህ ዓለም መብራታችን ስለሆንክ፣ ተስፋችን ስለሆንክ እናመሰግናለን። ጌታ ሆይ ቃልህንም ደግሞ ልታሰማን ፈቃድ ስለሆነ እናመሰግናለን። ከእያንዳንዳችን ጋር ተገኝ። የልባችንን ጓዳ ጌታ ሆይ አንተ አጥብ፣ አስተካክል። ይህ አሁን የምንበላው ቃል ጣፍጦን ጌታ ሆይ ውስጣችን የጸዳ እንዲሆን እንድታደርግልን እንለምናለን። ለሌሎች ጥሩ መዓዛ እንድንሆን እንድታደርገን እንለምናለን። ጊዜውን ተረከብ፣ በኢየሱስ ክርስቶስ ስም አሜን። ትላንትና የገማልያል ትልቁ ስህተቱ ማነጻጸር መሆኑን አይተናል። ዛሬ ደግሞ ለማነጻጸር የተጠቀመውን ነጥብ እናያለን። ገማልያል አንድ ነገር ከእግዚአብሔር መሆኑን የምናውቀው በተከታዮች ብዛት እንደሆነ ይናገራል። ተዋቸው ነው የሚለው። ተው፣ ይሄ ነገር የእግዚአብሔር እጅ ካለበት ይበዛል፣ የእግዚአብሔር እጅ ከሌለበት ደግሞ ይከስማል ብሎ ሲናገር እናያለን። ይህ ደግሞ ሌላው ስህተት ነው። ብዙ ሰዎች ስለተከተሉ ጠብቀን መከተል ነገሩ ከእግዚአብሔር ነው የሚያሰኝ አይደለም። ለመሆኑ ብዙ ሰዎች ወይንም ደግሞ አብዛኛው ማጆሪቲ የምንለው እግዚአብሔርን ተከትሎ ያውቃል ወይ? በእኔ ግምት ይሄ የሆነው በኤደን ገነት ነው። ሁለት ነበሩ፣ አዳምና ሔዋን። እግዚአብሔርን አመኑ። 100% እግዚአብሔርን የተከተለ ሕዝብ ነበር። ከዛ በኋላም ከኤደን ገነት በተባረሩ ጊዜ ማጆሪቲው ነበር። ሁለት ልጅ ከወለዱ በኋላ ምናልባት ሶስት አራተኛው እግዚአብሔርን ተከትሏል ብዬ እገምታለሁ። ከዚያ በኋላ ግን እግዚአብሔርን የሚከተል ህዝብ ቁጥር እየቀነሰ እየቀነሰ ነው ሄደው። የኖህን ታሪክ እናያለን። በውሃ ጥፋት ጊዜ ማይኖሪቲው ነው ማይኖሪቲም የምንለው አይደለም፣ እጅግ በጣም አናሳ ነው፣ እጅግ በጣም ጥቂት ነው፣ 8 ሰው ነው። በእርግጥ ከዛ በፊት እነ ማቱሳላ፣ የኖህ አባት፣ ሌሎችም እንደሞቱ እናውቃለን። ግን ቢሆንም በዚች ወቅት ግን እጅግ ማይኖሪቲ ነው። ስለዚህ ማጆሪቲውን ተከትለን እንጥፋ ማለት ነው በገማልያል አነጋገር። ሌላም ብዙ ምሳሌ መጥቀስ እንችላለን። አብርሃም ሲጠራ ማጆሪቲ አልነበረም፣ ብቻውን ነበር ከቤተሰቡ ጋር። የቀረው በሙሉ በአብዛኛው እግዚአብሔርን የሚከተል አልነበረም። ስለዚህ አብርሃም ተሳስቷል ማለት ነው ማጆሪቲውን ባለመከተሉ። በእግዚአብሔር ሶዶምና ገሞራን ሊያጠፋ በመጣ ጊዜ አብርሃም ሲማጸነው እናያለን። እንደው 50 ሰው ቢሆን እንደው 40 ቢሆን እያለ እየወረደ ሄደ እና ይህ የሚያሳየን ማጆሪቲው እግዚአብሔርን እንዳልተከተለ ነው። የእስራኤል ልጆች በግብፅ ምድር እያሉ ማጆሪቲ አልነበሩም። የእስራኤል ልጆች ከግብፅም ከወጡ በኋላ እግዚአብሔር በስንቱ ነበረ የተደሰተው? ማጆሪቲው አላማረረም? ማጆሪቲው አልተቀሰፈም?
በጥቂቱ እንደተደሰተ መጽሐፍ ቅዱስ ይናገራል። ከግብፅ ከወጡት ለመሆኑ ስንቱ ነው ወደ ተስፋ ቃል ወደ ከነአን የገባው? ሁለት ብቻ አልነበሩ? ኤልያስ ሌላው ምሳሌ ነው። ማይኖሪቲነት ተሰማው፣ ብቻዬን ቀረሁ አለ። ማይኖሪቲነት ስለተሰማው ነው እና ብቻውን ነበር። ማጆሪቲው በዓልን ይከተል ነበር። ስለዚህ ኤልያስ ተሳስቷል ማለት ነው። ኢሳያስ ነቢዩ እንደዚሁ ብቸኝነት የተሰማው፣ ኤርሚያስም ብቸኝነት የተሰማው ነበር። ምክንያቱም ህዝቡ ጣዖትን የሚያመልክ ነበር። እግዚአብሔር የሚለውን አይሰማም፣ ፍርድን አይከተሉም፣ ክፋትና ተንኮል የተሞላባቸው ነበሩ። በዙሪያቸው ካሉት ጣዖት አምላኪዎች የተለዩ አልነበሩም። ስለዚህ በገማልያል አነጋገር እነኚህ ሰዎች ተሳስተዋል ማለት ነው። ከእስራኤል ነገስታት እግዚአብሔርን እየተከተለ ነበር። ከይሁዳ ነገስታት እጅግ ጥቂት የሆኑ እግዚአብሔርን የተከተሉ ነበሩ። ይህ የገማልያልን አነጋገር የሚያፈርስ ነው። በሪፎርሜሽን ጊዜ ጥቂት ነበሩ እግዚአብሔርን የተከተሉት፣ እውነተኛው መንገድ የተከተሉት በየሀገሩ። ስለዚህ ገማልያል የሚናገረው ነገር ከእግዚአብሔር አመለካከት ውጭ ነው። ገማልያል የሰውን ሎጂክ ነው የተጠቀመው። ዛሬ በዓለም ላይ እንደምናውቀው ብዙ ሃይማኖቶች አሉ፣ በመጽሐፍ ቅዱስ ያልተመሰረቱ በብዙ ሚሊዮን ተከታይ ያሏቸው ሃይማኖቶችም አሉ። እነኚህ ሃይማኖቶች የተሳካላቸው ፍሬም ያፈሩ ናቸው። ምክንያቱም በብዙ ሚሊዮን የሚቆጠር ተከታይ ስላሏቸው። ስለዚህ እንደ ገማልያል አስተሳሰብ እንከተላቸው። ገማልያል ከዳር ሆኖ የሚሆነውን ማየት የሚወድ ሰው ነበር። ከዳር ሆኖ ሰው ከበዛ እከተላለሁ፣ ነገሩ የማያምር ሆኖ ከተገኘ ደግሞ እዚሁ አጥር ላይ እንደሆንኩ እቆያለሁ ብሎ የሚያምን ሰው ነበር። ነገሩ የሚያዋጣ ከመሰለው ለመቀላቀል፣ ካልሆነ ደግሞ ዳር ሆኖ ለመቆየት ነበር። ዛሬ ብዙ በዚች ዓለም ላይ ተቀማጭ ሆነን የምናያቸው ነገሮች አሉ። ቲቪ ቁጭ ብለን የምናየው ነገር ነው። ኢንተርኔት ቁጭ ብለን ነው የምናየው። እና እነኚህ ነገሮች እኛ ተቀማጭ ሆነን እንድና የሚገፋፉን ነገሮች ናቸው። በማቴዎስ 9 ከቁጥር 35 እስከ 38 ላይ ያለውን ብናነብ፣ ማቴዎስ ምዕራፍ 9 ቁጥር 35 ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። ብዙ የሚከተሉ ነበሩ፣ ብዙ ተከታዮች ነበሩ፣ ተመልካቾች ነበሩ። አንዳንዶቹ ግን ልባቸው እውነትን የሚፈልግ ነበር። እነሱን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። ስለዚህ ዛሬ ብዙ ተከታዮች አሉ፣ ብዙ። አንዳንዶቹ ልባቸው እውነትን የሚፈልግ ነው። ስለዚህ ዛሬ እኛ እንደ ገማልያል ከውጭ ቁጭ ብለን እንመልከት፣ የትኛው ፍሬ እንደሚያፈራ የትኛው እንደሚበዛ፣ ወይንስ ደግሞ ውስጥ ገብተን ልባቸው እውነትን የተጠማችው ለማርካት በእግዚአብሔር ኃይል ታጥቀን እንነሳለን። አንድ አፈ ታሪክ አለ፣ አሜሪካን የእርስ በርስ ጦርነትን በሚመለከት። አንድ ሰው እንደው ሰማያዊ ኮትና ግራጫ ሱሪ አድርጎ ወደ ውጊያ ቦታ ይሄዳል፣ ጦርነቱ በሚካሄድበት ጊዜ። ይህንንም ያደረገበት ምክንያት የሁለቱንም ተፋላሚዎች መለያ ስለለበሰ የሚነኩት አልመሰለው። ነገር ግን ከሁለቱም በተተኮሰ ጥይት ሕይወቱ እንዳለፈች የአፈ ታሪክ ይናገራል። አንዳንድ ጊዜ እንደዚህ ነን። ከሁለቱም
እንሆን አለን ያ ማለትም ደግሞ መሐል ሰፋሪነት ነው በሌላ አነጋገር ሌላው ደግሞ በሁለተኛው ዓለም ጦርነት ወደ መጨረሻው አካባቢ ከጀርመን ናዚ ጋር አሜሪካና አሜሪካ ተባባሪዎች ሌሎች ምዕራባውያን ብቻ አይደሉም እነ ራሽያም የነበሩበት ነው እና ውጊያ ወደ ማለቂያ አካባቢ የአሜሪካ ወታደሮች እዛች አንዲት ከተማ እንደሚመጡ አንዲት ሴትዮ ሰሙና የአሜሪካን ባንዲራ ይዘው መንገድ ላይ ትልቅ መንገድ አለ ወደዚያ መንገድ ሄደው መንገዱ ላይ ይቆማሉ ባንዲራውን እያውለበለቡ ጓደኞቻቸው ይህንን አይተው ገርሟቸው አበድሽ እንዴ የምታደርጊ ናዚዎቹ መሸነፋቸውን እርግጠኛ ሳትሆኚ እንዴት ይህንን ባንዲራ ይዘሽ ትወጫለሽ ብለው ተቆጧት ባይሆን ማሸነፋቸውን እርግጠኛ ስትሆኚ ውጪ እንጂ አሏት እርግጠኛ ስትሆኚ ውጪ እርሷ ግን ማን እንደሚያሸንፍ አውቃለሁ እኔ ደግሞ ከማን ወገን እንደሆንኩ እንዲያውቁ ባንዲራውን አሳያቸዋለሁ ብላ መለሰችላቸው ማን እንደሚያሸንፍ አውቃለሁ እኔ ደግሞ ከማን ወገን እንደሆንኩ እነርሱ እንዲያውቁ ባንዲራውን አሳያቸዋለሁ ብላ መለሰች ታላቅ ድፍረት ነው ይህቺ ሴት እንደ ሌሎቹ ከዳር ሆና መመልከት ትችል ነበር አሜሪካኖች አሸንፈው ከገቡ በኋላ ባንዲራውን ይዛ መውጣት ትችል ነበር ነገር ግን ተመልካች መሆን አልፈለገችም መሃል ሰፋሪ መሆን አልፈለገችም ምናልባት አሜሪካንን ስትጠብቅ ናዚዎቹ ሊመጡባት የሚችሉ ነበር ሪስክ ወስዳ ነው በሞትም ልሞት ብላ ነው እኔ ከነሱ ወገን ነኝ ከናዚዎች ወገን አልሆንም ይህንን ደግሞ ዓለም ሁሉ እንዲያቀልኝ ፈልጋለሁ ብላ ወደ መንገድ ዳር ወጣች ኢየሱስ በማቴዎስ ምዕራፍ 12 ቁጥር 30 ላይ ከእኔ ጋር ያልሆነ ይቃወመኛል ከእኔም ጋርም የማያከማች ይበትናል ይላል ይህ ማለት ምንድን ነው ተመልካች ሆነን እንድናይ አይፈልግም ከእርሱ ጋር እንድንሆን ነው እርሱ ጋር ስንሆን ሁል ጊዜ አክቲቪቲዎች አሉ ሁል ጊዜ የሚሰሩ የሚደረጉ ነገሮች አሉ እግዚአብሔር መንፈስ በሐዋርያት ላይ በመጣ ጊዜ አርፎ መቀመጥ እንዳልቻሉ እኛም እንደዚሁ እግዚአብሔር መንፈስ በውስጣችን ሲኖር መሐል ሰፋሪ መሆን አንችልም የሰውን ቁጥር አንቆጥርም አንድም ይሁን ሁለት እግዚአብሔር መንፈስ ያለበት ሰው ይንቀሳቀሳል ኢያሱ ምዕራፍ 24 ላይ እንደዚህ ይላል ምዕራፍ 24 ቁጥር 14 እና 15 አሁንም እግዚአብሔርን ፍሩ በፍጹምም በእውነተኛም ልብ አምልኩት አባቶቻችሁ በወንዝ ማዶ በግብጽም ውስጥ ያመለኳቸውን አማልክት ከናንተ አርቁ እግዚአብሔርንም አምልኩ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክቶች ወይንም በመድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ እኔና ቤቴ እግዚአብሔርን እናመልካለን ኢያሱ መሐል ሰፋሪ አትሁን እያለ ነው ወደ ዳር ወጣችሁ አትመልከቱ እያለ ነው ውስጥ ገብታችሁ ከእግዚአብሔር ጋር ሁኑ እግዚአብሔርን የምታመልኩት ከሆነ አምልኩ ካልሆነ ግን ዞር በሉ ብሎ ሲናገር እናያለን አንደኛ ነገሥት ምዕራፍ 18 ቁጥር 21 ኤልያስም ወደ ህዝቡ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ እግዚአብሔር አምላክ ቢሆን እርሱን ተከተሉ በዓል ግን አምላክ ቢሆን እርሱን ተከተሉ አለ ህዝቡም አንዲት ቃል አልመለሱም መሐል ሰፋሪ የነበረ ህዝብ ነው ለነኚህ ነው ኤልያስ የተናገረው ስለዚህ መሐል ሰፋሪነታችሁን አቁሙ ማለቱ ነበር እና እግዚአብሔር ነገር ደስ የሚለው ምንድነው ከመሐል ሰፋሪነት ተነስተታችሁ ውስጥ ግቡ በሚልበት ጊዜ እርሱ ራሱ ለኛ ሊዋጋ ብሎ ነው ዘዳግም ምዕራፍ 20 ቁጥር 3 እና 4 እስራኤል ሆይ ስሙ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ ልባችሁ አይታወክ አትፍሩ አትንቀጥቀጡ በፊታቸውም አትደንግጡ ውጊያው የሚያስፈራ ነው የሚያስደነግጥ ነው ነገር ግን እግዚአብሔር መሐል ሰፋሪ አይደለም
ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። እግዚአብሔር መሀል ሰፋሪ አይደለም፣ እኛም መሀል ሰፋሪ እንድንሆን አይፈልግም። መዝሙር 20 ቁጥር 7ም ተመሳሳይ መልእክት አለው። መዝሙር 20 እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን ይላል። እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። ገማልያል ያለበት ዓለምና እዚህ መጽሐፍ ቅዱስ የሚናገረው የተለያዩ ናቸው። ታላቁን ተጋድሎ የተረዳ አይመስልም። ሁልጊዜ ውጊያ አለ በክፉ መንፈስና በእግዚአብሔር መካከል። ክፉ መንፈስ ሊያጠፋ ይዋጋል፣ እግዚአብሔር ሊያድን ይዋጋል። እነሱ በፈረስ በሰረገላ ይመጣሉ ይላል፣ እነኛ ደግሞ ተሰነካክለው ይወድቃሉ። ለምን? እግዚአብሔር ከእኛ ጋር ስላለ። ማን ነው እግዚአብሔር? እግዚአብሔር አሸናፊ የሆነ አምላክ ነው። ስለዚህ ዛሬ እኛ እንደ ገማል ያለ ወደ ዳር ሆነን ተመልካች እንሆናለን ወይንስ መሀል ገብተን በእግዚአብሔር ኃይል በእግዚአብሔር መንፈስ ተመርተን ድሉ የእግዚአብሔር ነው፣ ውጊያው የእግዚአብሔር ነው፣ እግዚአብሔር አሸናፊ ነው እንላለን? ልክ ያቺ የጀርመን ሴት የአሜሪካን ባንዲራ እያውለበለበች ውጊያ መሀል እንደገባች ዓለም ሁሉ እንዲያያት ባንዲራውን ከፍ አርጋ እንደወጣች እኛም በእምነት የእግዚአብሔርን የኢየሱስን ባንዲራ የእምነት ባንዲራ እያውለበለብን ከእርሱ ወገን እንዳለን ለዓለም እያሳየን ነው። ይህንን ካደረገን እግዚአብሔር ከእኛ ጋር ነው፣ እርሱ ለእኛ ይዋጋልናል። አትፍሩ፣ አትደንግጡ፣ እኔ ከፊታችሁ ነኝ፣ እኔ ከኋላችሁ ነኝ፣ እኔ ከጎናችሁ ነኝ የሚል አምላክ ነው። ስለዚህ ዛሬ እኛም ሳንፈራ የእግዚአብሔርን ባንዲራ እያውለበለብን ከመሃል ሰፋሪነት ወጥተን ከዳር ተመልካችነት ወጥተን ጥግ ጥግ ከመቆም ወጥተን መሃል ገብተን በሱ ኃይል እንድንመራ እግዚአብሔር ይርዳን። እንጸልይ። ቅዱስ አባት ሆይ እናመሰግናለን በቃል ስላስተማርከን። ጌታ ሆይ መሃል መሆን እጅግ ያመቻል። ለስጋችን ጌታ ሆይ እጅግ ደስ የሚያሰኝ ነው፣ መንፈሳችንን ግን የሚያጠፋ ነው። ጌታ ሆይ እኛም እንደ ገማልያል ከዳር ሆነን የእግዚአብሔር እጅ ካለበት ማንም አያቆመውም፣ ይጸድቃል ካልሆነ ግን ይጠፋል ብለን የምንናገር ሳንሆን በአንተ ኃይል ተመርተን ወደ መሃል ሜዳ ገብተን አንተ በእኛ ሆነ ጨዋታው እንድትቀጥል እንድታደርገን እንጠይቃለን። እግዚአብሔር ሆይ አንተ ጠግነን፣ አንተ ፈውሰን፣ እምነታችንን አጠንክር፣ ግራ ቀኝ እንዳንል አንተ እርዳን። ስለነበረን ጊዜ እናመሰግናለን። በልጅ በኢየሱስ ክርስቶስ ስም አሜን። Call me.
ፍሪ